Hi guys, Daggy ነኝ። አንድ ሀሳብ መጣልኝ እና ምን ትዛለኝ? በጣም ሞዳት ፖኤት ጻፊ ገጣሚ የተለያዩ ብላክ ላይፍስ አክቲቪስት የሆነችው ማያ አንጀሉ ምን ብላ ነበረ? When people show you who they are, believe them the first time. ብላ ነበረ። ምን ማለት ነው? ሰዎች ማንነታቸውን ሲያሳዩ ማለት ለምሳሌ በጣም ጓደኞች ኖሩና ጥሩ ያልሆነ ነገር ያረጉናል ወይ ይበድሉናል ወይ የሆነ ነገር ይደረጋል ወይ ትዳር ውስጥ አንደኛው ፓርትነር ጥሩ አይሆን ይሆናል ወይ ባል ወይ ሚስት ጥሩ ኢንቴንሽን አይኖራት ይሆናል ወይ ዘመድ ሊሆን ይችላል ብቻ ህይወት ውስጥ ባሉን ሪሌሽንሺፖች ውስጥ ምን እናረጋለን ሰዎች ጥሩ ያልሆነ ነገርም ያደረጉን ምክንያት እንሰጣቸዋለን ላይክ እንደዚህ ስለሆነ ነው በጣም መልካም ሰው ነበር ዛሬም እንደነኳላቀም እሷ እኮ በጣም ጥሩ ጥሩ ሚስት ናት እኔ ምን ሆነ እንደሆነ አላቀም ይያለን ለሰዎች ጥሩ ያልሆነ ባህሪና ጥሩ ያልሆነ አቀራረብ እኛ ምክንያት እንሰጥላቸዋለን ያ ደግሞ አይጠቅምም when people show you who they are believe them the first time ማለት ሰዎች ማንነታቸውን ሲያሳዩአችሁ በመጀመሪያው ጊዜ እመኗቸው በቃ ጥሩ ያልሆነ ሰው ለእናንተ መልካም የማያስብ ሰው ስለእናንተ የማይጨነቅ ሰው ስለእናንተ የማያስብ ሰው ከሆነ ለዛ ሰው በተደጋጋሚ እድል መስጠት አያስፈልግም የዛ ሰው ማንነት በግልጽ አይታችሁታልና ስለዚህ ምንድነው ፖይንቱ ወይ ከዛ ሰው ላለመለየት በመናደርገው ጥረት ወይ በቃ ህይወት ውስጥ ባለው ውጣ ውረድ ለነዛ ሰዎች በተደጋጋሚ ምክንያት እየደረደርን ባህሪያቸውን ኤክስኪውዝ እየሰጠን ያንን ባህሪ እየተቀበለን ምንሄድ ከሆነ አንደኛ እነዛ ሰዎች አይማሩም ሁለተኛ ራሳችንን እየጎዳን እንሄዳለን በዙሪያችን ኔጌቲቭ ኤነርጂ አላቸውና ለኛ የማይሰው የማይጨነቁ ሰዎች ይዘን ስለምንቀጥል ማለት ነው ሶስተኛ ደግሞ አት ዘ ኤንድ ኦፍ ዘ ዴይ ሰርቭ አያረግም ኢምፓወር የሚያረገንን የሚያሳድገንን የሚያግዘንን ለኛ የሚያስብልን የሚጨነቅልንን እኛም እንደዛ የምናደርግለትን ሰው ነው እንጂ በአካባቢያችን መሰብሰብ ያለብን ለመጥፎ ባህሪና ለማይገባ ተግባሮቻቸው በየጊዜው ምክንያት እየሰጠን ይዘናቸው የምንቀጥላቸው ሰዎች ለህይወታችን አይጠቅሙንም ለማለት ነው። ስለዚህ when people show you who they are, believe them the first time. አመሰግናለሁ። ባይ።